بانكينج سيستم لاي من ياهل بيزنس من ياهل بدر ودا ماركيتو انجكت ارغاچو ሂጅራኑ መጥቶ ፋይናንሲንግ ያስጀመረን ብድር ያስጀመረን የሚል ነገር ነው ይሄን ደግሞ እናንተም ማመስከር ትችላላችሁ እዚ ባንክ ላይ መናነሳው ጥያቄዎችና ሌሎች ባንኮች ላይ መናነሳቸው ጥያቄዎች ቶታሊ ዲፈረንት ናቸው አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁና የተከበራችሁ የሃሩን ሚዲያ ተከታታዮች በእያላችሁበት ያለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ እነሆ ባሳለፍነው ሳምንት እስላማዊ ባንኮቻችንና ጉዟቸው በሚል ርዕስ ያሰናዳነውን መሰናዶ ወደናንተ ማድረሳችን ይታወሳል። በመሰናዷችንም እስላማዊ ባንኮቻችን ከመነሻቸው ለመዳሰስና በተለይም በሐላባ ያለውን ተጨባጭ ለመመርመር መሞከራችን ይታወሳል። ይሄን ተከትሎ የሂጅራ ባንክ ከፍተኛ አመራሮች በሐላባ ቁሊቶ ከተማ ተገኝተው ከሙስሊሙ ማጋር የጋራ ውይይት አድርገዋል። እኛም በመድረኩ ላይ ተገኝተን ያየነውን አጠር ባለ መልኩ ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜም አብራችሁን ቆዩ። እሺ በመርሃ ግብራችን መሰረት የሂጅራ ባንክ ያው ከተመሰረተበት ጊዜ አንስቶ እስካሁን ያለው ሂደት ምን ይመስላል የሚለው የባንኩ ምክትል ፕሬዚደንት ከብራቱ ወከድር አባስ ሪፖርቱ ወይም ደግሞ ሂደቱ ያስቃኝናል እስከዛው አብራችሁን ተውሉ ዘንድ ባክብሮት ጋበዝን መድረኩን ወደዛው ሰጣለሁ እንደ ሂጅራ እንደ ተቋም ይሄ ታርጌት ፖፑሌሽን አለ ምንልበት ኤሪያ ላይ ለይተን በጥናት ከለየን በኋላ ዛካይ ብራንች የመክፈት ስራ ነው ነው እንደምታስተውሉት የመጀመሪያው ብራንቻችን እዚህ ሐላባ ላይ አመት ከ6 ወር አካባቢ ነው የከፈት ነው ይሄንን በመንከፍትበት ሰዓት የማህበረሰብ ደረጃም ጊዜ የፋይናንስ ስርዓቱ ገፍቶታል ተጋግዘን ይሄን የንግድ ስርዓት አግዘነው ሂጅራንም ከፍ ነጋዴውንም ማህበረሰቡንም ከፍ እናደርጋለን ብለን የመጣ ነው ከመጣን በኋላ ግን የገጠሙን ፈተናዎች አሉ። እሱን እንግዲህ በውይይት ምናየው ይሆናልና ምናልባት እናንተም ትሰጡን አሳይመንት ይኖራል እኛም እንደዚሁ ለእናንተም እንሰጣችሁ አሳይመንት ይኖራል። አልጋ ባልጋ አልነበረም አመት ከ11 ወር ይሄንባቸው ጉዞዎች ነገር ግን ትልቅ ምርታዎችን አሳይተናል። አካንዱ ምርታ ብዬ ስነሳ ብጅታ ነበር በማህበረሰብ ውስጥ ይሄ ተቋም እንደ ባንክ ትርፋማ ሆኖ ይቀጥላል ወይ ይሄ ተቋም እንደ ባንክ ትርፋማ ሆኖ ይቀጥላል ወይ ይሄን ማረጋገጥ የኛ ስራ ነበር እንደሰማችሁት በተለያየ ሚዲያ ባለፈው ሰኔ ሂሳብ መዝጊያ ላይ ሂጅራን ወደ ትርፍ አምጥተናል ትልቅ ውጤት ነው ትልቅ ድል ነው ብለን ነው እናስበው በኢትዮጵያ ታሪክ ሙሉ በሙሉ ከወለድ ነፃ ሸሪያውን ጠብቀን እየሰራን ትርፋማነቱን አብስረናል አልহামዱሊላህ ትልቅ አቺቭመንት አንድ ብለን አስመዝግበናል የፊት ማርሻችንን ጀምረናል ማለት ነው ወደ ኋላ ማንመለስበትን በታሪክ በአመት ከተወሰኑ ወራት እድሜ ውስጥ ትርፍ ያስመዘገበ ባንክ ከሚሉት ታሪከኛ ባንኮች ውስጥ አምጥተናል ሂጅራ ባንክን ሪሊ ይሄ በቂ ነው ወይ ገና ረጅም መንገድ ይቀረናል ምክንያቱም የዚህ ሀገር ማህበረሰብ 50% ይሄ ማህበረሰብ ነው ይያልን ያለ ነው 60 ሚሊየን ብር 60 ሚሊየን ህዝብ ያለው ተቋም 300 ሺህ ለኛ ውጤት ነው ሰክሰስ ነው ብለን እናበስርበት ወኔ የለንም ገና ረጅም ጉዞ ይቀረናል ማህበረሰባዊ ግንዛቤው ምንድነው የሚለው ነገር ወርደን ግንዛቤ ማስጨበጥ ስራዎች ላይ መስራት
ብዙ ይቀረናል ብለን ነው እናስበው እንደ ተቋም ግን ይሄ ተቋም የናንተስ ከሆነ ድረስ ምናልባት እንደ አይነት መድረኮችን በመፍጠር እዚህ ቤት ላይ አሁን 100 ሰው ቢገኝ እዚህ የተጨበጠው ግንዛቤ ሌላ 100 ቦታ መዳረስ ይችላል ብለን ነው እናስበውና እናንተ ካላገዛችሁት ይሄን ተቋም ከፍታው ይረዝምበታል ነገር ግን እናንተ ገዛ ካለበት አይ ቲንክ ቶሎ የታሰበው ቦታ ላይ ለመድረስ ባጭር ጊዜ ውስጥ ይሄዳል ብለን ነው እናስበው እንደምታውቁት በአሁኑ ሰዓት 11 ባንኮች መስኮት ብለው በመስኮት አገልግሎት እየሰጡ ነው ያሉትና ከነዚህ መስኮት ወደ 170 ቢሊዮን ብር ከበመስኮት ብቻ ከዚህ ማህበረሰብ ከሙስሊሙ ኡማ ሞብላይዝ ተደርጓል 170 ቢሊዮን ብር 5% አልመጣም ይሄ ነገር ወደኛ ማለት ነውና ነገር በሌላ መልኩ በመናይበት ሰዓት እኛ 5 ቢሊዮን ብር ከዚህ ማህበረሰብ ሰብስበን 4 ቢሊዮን ብር አካባቢ በፋይናንሲንግ ስርዓት ነጋዴው እንዲጠቀም አድርገናል ምናልባት ሂጅራ ላይ 20 ቢሊዮን ብር ቢመጣ አሁን ያለን ብዙ ችግሮች ፈቺ ሊሆን ይችላል ሂጅራ ባንክ እንደ አንድ እስላማዊ ተቋም ነው የቆመው ህጎቻችንን በመፈተሹበት ሰዓት ከሚሰራው ስራ በየ ጊዜው ዘካውን የሚያወጣ አንድ ትልቅ ተቋም ነው። ይሄ ዘካ ነገ መድረሳ ይሰራል፣ ውሃ ቆፍሮ ያጠጣል። ድህነትን በተወሰነ መልኩ ሼር ያደርጋል ብለን ነው እንግዲህ ይሄድን ያለ ነው። ከዚያ አኳያ ብር በየባንኩ አለ። የእናንተ ብር ማለቴ ነው። ወደዚህ በሚመጣበት ሰዓት ሌላ ስራዎች ላይ እና ውጤቱም ደግሞ ለዚሁ ማህበረሰብ አገልግሎት ሊሰጥ በሚችልበት ሁኔታ ማዋል ይቻላል። አሁን ባለን አቋም ብዙ ፈተናል ብለን አናስብም። ብዙ አሳይመንቶች ከፊት ለፊት አሉ ብለን ነው የምናስበው። ይህ አሳይመንት እንግዲህ የጋራ ቤት የመገንባት ያህል ነው እና ይሄ ቤት የእናንተም ጭምር ነው። እንዴት በጋራ ጀስት ሰርተን የተሻለ ለውጥ እናምጣ የሚለው ነገር የጋራ ኃላፊነት ነው እና ይሄ ተቋም እንደ ሙስሊም ተቋም ሊያጣ ነው። ሜቢ ትምህርት ላይ የሚሰሩ ተቋማቶች አሁን ብቅ ብቅ እያሉ ነው። ፋይናንስ ስርዓቱ ላይ የሚሰሩ ተቋማት አሁን ላይ ወደ 4 ደርሰናል። በተለያዩ መልኩ መጅሊሱም በተወሰነ መልኩ ሪፎርም ላይ ነው ያለው። እነዚህን ነጥብ የሆኑ ተቋማቶች ብናያይዛቸው ለዘመናት የነበሩ ችግሮቻችንን እንፈታለን ብለን ነው እንግዲህ እየሰራን ያለ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ቢስሚላሂ ራህማኒ ራሂም። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن سيدنا ونبينا محمدا عبده ورسوله اللهم صل وسلم وزيد وبارك عليه وعلى آله وصحبه أجمعين. في الحقيقة إن أسلمنا جن الله سبحانه وتعالى ወፍቁን በሱ ፍቃድ በሱ ይሁንታ የሰጠን ዲናችን ሁሉን ነገር ያቀፈ በውስጡ ለሁሉም ነገር መፍትሄ ያለው ዲን ነውና ሃይማኖት ነውና ስለዚህ አንድ ሰው እንደ ግለሰብ ሲኖር ምን አይነት ሀያት መኖር አለበት? የማህበረሰብ አካል ሲሆን ደግሞ ምን አይነት ግንኙነት ከማህበረሰቡ ጋር ሊኖረው ይገባል? የሚለውን በደንብ አርጎ የሚያስቀምጥ አንዳንዶችን በዝርዝር አንዳንዶችን ደግሞ በጥቅል ማዕቀፍ ውስጥ የሚያስቀምጥ ልዩ
يا الله سبحانه وتعالى من مريا نو مكوانم مسلم يا الرجل الله لنا نسجن يقبل فله الحمد والشكر. في الحقيقة الاقتصاد الإسلامي إسلامي يكون مسرعة تبلو ميت الرو عدسنا قرن داي مسلاتشو بك اللالو شجاع سكرة باب البيوع لأي يمنا قنيونو انديت مشيت شلال انديت مقزات يقبال الزولاي ولدنم ريبانم سلامنم من الزاري راسو من زاري تمن زاري ستهون من أين تقنوا ينتي نورهان أكراي النا تكراي من أين تقنوا ينتي نور كتاب الإيجار ميبال مشايخ وشالو كتاب الإيجار ميبال يكراي ولن يمي قزا يمي داين يفيق حكام اللن بسلمنا تاريخ وست في تاريخ التشريع الإسلامي بسلمنا يدقاقي تاريخ وستم بيا زمننا بيا جزيو يمك السطو أرادس يجبيتنا يول سرعات وجن بنزي باوتك أو سبرقوا دستاس جبتو أكلتو بنزي ميزان وجه يتلكو يفكر الله يفكر من ملون علماء وجه مفتيه يسطو باتشو بتوان يهنن مسرت بمدرج سلام أي بنك لما قام عالم الإسلامي عنده حساب كولتني عالم تورنت بفيت يهون يهون علماء وجه بمصر النا بجبس النا بطلع يهاجرات حسابون عن ستة ونمبر كذا على ساكم كهيا منا من عمت بوها لكن بسلسة وجه كابي بباكستان وانا كتما إسلام آباد يمسلم هاجرات يوتش قداي مينستر وجه يارا رغوت سبسوالي اسلام آي بانك ماكو قوم اللبن مسلمو أمم كزمناوي اكونومي سرات ويمي يغنزب سيكترون مكو تاتر اللبت شريعو باسكمتو ملكو يهنن يفاينانس تقوام ممسرت اللبن يمي سممنت لاي درسالو كتوسن عمتات بوالا دبي دوم دمو ليلوچم هاجراتوچ اسلامي بانكوچن ماقواقوام جمروال انيا يتيپيا مسلموچ في الحقيقة تجارة بحرياچن نو يهي دمو يمسلموچ بحريم نو ادل دي تجارة علاقة التجارة بالإسلام علاقة دعوة إلى العلماء. كان عبد الله المبارك حينما كان يخرج للتجارة عبد الله المبارك يبالو عند تلك علم لنقدر بميوت وقزي أبرواتشو عند فتوى إمساتاتشو علم أسكتره إلو نبر نقدر كفلة لي حرام نقر ويميوه نقبي يتكار الرقو شياج كادر الرقو جيش كار الرغو يهون أول كار الرغو كشريعة وانس أرنديت التايال يفكر لا يفكر دم يميلون فتوى يميسات عجو نبي صلى الله عليه وسلم بحديث عجو لتناقرت لحم النبات بحرام فالنار أولى به بحرام يتقرب باسقا سات يتقبون سات لسو تقبيونات إهنو ያን ለምሳሌ አንድ አላህ حرام ካደረጋቸው ነገራቶች ውስጥ احتكارም ይባል حرام ተደርጓል احتكار ማለት ምንድን ነው ፍቃዎችን ሰብስቦ መከዘን ማለት ነው ገበያ ውስጥ ጥረት እንዲፈጠር ፍቃው ውድ እንዲሆን احتكار حرام ነው አትከዝን ሽጥ ገበያው أقربوتنا في اللاغوت باللو بميامتاو يترفمتن شد احتكار حرام نوان إيه كمن قاري تيازنو أخلاق قاري تيازنو سينما قبار قاري تيازنو بچهان منورات چلم يمها برسة باكان عبرة تكافلة تكوادسة بلا نور نو إيه نو
نبي صلى الله عليه وسلم بحديثاتهم يلال يأتي على الناس زمان لا يبالي المرء مما أخذ منه أمن الحرام أم من الحلال زمن قزيه متال يا زمن يا قزيه سيمتا سويو يمي بلون قنزب ميت تكامون نقر كحلالنا كحرامنا كمنم يمتا دنتا يما يستبت قزيه زمن يمتال خلي بالكم يعني إيه زمن أحجري بطعم كبار نقر كونو كبار نقر إنهم في الحقيقة إن هي بنك ينانتون هي بنك بتلي مسلم يمي بزابت مع برسا باكابي دحلابا دسلتي رميا كابي ولو هي مسلم يمي بزابت مع برسا كزبنا ويكون مسرعة تقلو تقفتو يسعل لفبت قزين سوكو ولد البنك بيتال اسكمتن برين ياله سالونو لاي برون سيكبر ينوره ما برسبلو برون سالونو لاي سيكبر ينوره ما برسبلو يا ما برسب اهون يهن ادل اجنتوال ببوزو لفات ببوزو تاورد يهن ادل اجنتوال يهنن ادل على متكم الله همزين تطيئك النترم بتاريكم توقاش مهون يا بزوه چقال نتاوك علم بسلك باقال باننگن انجم باقال ما اندولت تمتو چالو حلابا لائي يا اندزي على گنجنم بزوه سو ولت سو ستارا سو نو يا گنجنم من دنوني انداتك علي ساموات مانسات مي فلگو اني يه فاينانسينج داركتر ني يه بدر داركتر ني مالتنا تنش نگر نوميانا سو Alaba lay, enyah mana hal setan alam na, kalaba demu mana hal agintan alam milo, mana hal sabseban alam milo. Halaba lay, enyah meten financing, way demu bidder biye litera. Bidders mesti sinjam mer, buzu bankoj, wada anda nate boleh tibile ini sabu sabu bankoj chalu. Buzu bankoj, enyah azie sabu sabu no usai hon, adi sabu lay sabu sabu no branchoj chachun mibel ti sabu sabu thalla. النزاب عن كوج ألسط أتم نبر أني ما جمرة هجرة مت إيشي زي سمتا بزوج سوتش هجرة نومتو فاينانسينج عس جمرة بدر عس جمرة نميل نكرنو إيه ندمو نانتم ما مسكرت شلالج أني سنت برساتنو أندزي مو نيشالو بي إس أي كا كالو ديبوزيتان صار إذا 46 ميلين أكوابينو يساتنا 46 ميلين بلاي ساتنا بالفو إيه نن حساب از گانه بتامات لای جون سالاسا من نلو ویدمو سنی سالاسا لای از گانه بت لای سالاسا سواد تنو حساب سمنو آهن آلام دوریلای یه تا شالا لای نو یال لنو خزاب و حالا حساب سمنو آللا خزاب صار سته متو پرسنت بالای ستنال آرباس دس ستنال اني سیاست بین ابرو ایه مهابرسابو منی حال نو خزی به فیتم سگودای نبرو اینجا آرباس دس ستن In fact, kagaknya nuan sar senai, itu shalano isetano. Gunahunum buzu negeri karana. Buzu sawojchga, izi menudawa walo sawojch malarallah. Buzu gizi babidur gudah menudawa walo cuch sawojchallo. Buzu sawojch, filelu mita kabelno allah. Indezam, ehinnya hal baza Sanders, indezi hal awa gaya darasno, buzu kiftat allah malatno. So, doktor silu ena baru negeru challo zi. Ini miyadam mat kui ena barana, ini life. Yone negara itu terunya allah. Mana orang cuchu negaru cahlo. Buzuki jisun negaranya, hulunim negara allah. Marilah marraklay mana itu. Mana kucit lifat terbeni gabal gan. Mindno. Halab wala, ihinnya hal. Lilu cuchu bang kucu, ihinnya hal kayazu. Hijragan, banyak miyemata. Inya thaglin yamata nacu. Halab wala cita wak allah allah. Ba Muslim, betala ayu negar. Ya Muslim tegel malat. Inna nyunu luno, ya ekonomi wala, politikali wala, ya social life wala, lenna nyu hulano, ya yamat tanon, bank menu gano yallo, yetu gano, zari askam matano, kamat tambu hala, thagel, inyan dom, kawane bank no yao, yamat tanu betana, nyasra, izen yone botano yallo no, gin nanthanos, thagelu enabbaro, nazi shekoch nacho, watatoch nacho, nanthanabbar, so,
من متى ميلون ما يتفعل قال كذا كم تعلم بهلا عندي تنو هجرة نيتقبل نو هجرة داري لا يودا إهنن ودا percent سنكير كذي كأغنيه متو سالاسا متو أربعة كوابي ستوال كفلاجر لاي بزوي تسدتو حالا بالاينو كفلاجر لاي بتلاي مجمرة كوابي سنجمر كفلاجر لاي سايست حالا بالاينو يتسدتها إهنن تمسكر الله شو إزدي سال الله شو مالتنا سلزي كذابو حالا سنيا سنديتنا ياسكيرنو يميلون والله إنانتو إنتن دتلونو ميفلقوني يا بزو ساعت يلم رجم بزو نگر عنستن أنو ويايالن جن يالو نگر إهنو كذابو حالا اندمو انديتنو هجراي هدو يميلون دكتور اندالو تياول نگر النورا زيونو ما يتعلب بننا السلام عليكم سيستم لي من ياهل بزنس من ياهل بدر وده ماركيتو انجكت ارغاتشو وانا اوبوينت سو المكنياتو برغت سبا منا منا ما كمول لاتشو بانكوش انداديس وده على تملسو كان نانتقا وده دروس تندقا بويتا وكال بمسكوت ويب بمسكوت سيستم ايه الراسو لمسالي اني اون الزيو الزي مدرك لي بيشا امست بانك اليوم سب سبا منا متقا بيشال አምስት ባንክ ከዛው ፍቱናልባ ነጋዴም ስላልነበር ሊሆናል እንጂ ብዙም ሊሆን ይችላል ሁሉም እኛ ጋር ሸሪዓ ነው እኛ ጋር ከወለን ነፃ ነው የሚል ፕሮፖጋንዳ ወይም ቅስቀሳ ይደረጋል በጣም በሚታወቁ በጣም ፊገር በመንላቸው ሰዎች ጭምር ስለዚህ እነዚህን አራት ባንኮች እናንተ ጀምሮ ምንድነው የሚለያችሁ ኤግዛክት ክሊር የሚለያችሁ ነገር ምንድነው ለምንድነው ያንን ፕሮፖጋንዴት ማጣረጉት በመድረክ ማይወራ ምናምን እየተባለ ምንድነው ሂድን business is competition baka wuddir no inya ka lelochu bezin nishalalen bilachu lemindino gahad mayotaw ehe neger bank bet kuch bolu miwulu managerochu na saratenyoch yellu malat ichilallo awon bezisatala bala iyandandacho active zemnacho bezi deraja hijra memtat allebet servisun update mareg allebet kazi ga betayaze bidir siratun mayet allebet አንዳንዴ ለአራት ለአምስት ለስድስት ሰው ብድር መስጠት ሳይሆን በተለይ ታዳጊ ለሆኑ በአነስተኛ ፋይናንሻል ድጋፍ ወደ ትራክ ለሚገቡ አካላት የተወሰነ ሬት እየታየ ቢሰጥ ትልልቅ ለሆኑ ፕሮጀክቶች በርግጥ አስፈላጊ ነው ግን በማይክሮ ፋይናንስ ሌቭል ላሉ አካላትም ምን ያህል ብድር ሲስተምን አመቻችታችኋል ቴክኖሎጂያችሁ ምን ያህል ነው ሰርቪሱ ምን ያህል ነው ሊደርሺፕ በተለይ በጣም ላሳጠሩና ሊደርሺፕ ላይ በተለይ ሂጅራ ባንክ እዚው ያሉ በጣም ጎበዝ ሂጅራ ውስጥ ያሉ የባንክ ሲስተም የሚመሩ ልጆች አሉ። ለምንድነው እነሱን ኢምፓወር ማያደርገው በየጊዜ ማናጀር ለምንድነው የሚቀያየረው? እዚው ያሉትን ሰዎች ይያበቃ ከፍ ይያለ ኢስላሚክ ባንኪንግ ኢስላሚክ ፋይናንስ ስንል ውስጡ ላይ የሚያልፉ አመራሮችንም ባለሙያችንም ኢምፓወር የማድረግ ጉዳይ ነው የሚመስለኝ። ፋይናንስ ገንዘቡ ብቻ አይመስለኝምና ለምን እድል አይሰጥም እዚው ላሉ ልጆች empower lemon ayderagim emilon tiyake lemansat no buzu tiyakech neberu lemasatarakke thank you endegena dawo muslimu hizratasab mato kamato sharia itadaral e bank biye alam mikniyatu hagarachin yallo tetempachu nita nakalle indete siaskedunal mato kamato sharia yi madrak minchila yosleñ den naragallen tilallachu lele beqi yadella jazakallah እንግዲህ እዚህ ባንክ ላይ መናነሳው ጥያቄዎችና ሌሎች ባንኮች ላይ መናነሳቸው ጥያቄዎች ቶታሊ ዲፈረንት ናቸው ምክንያቱም ይሄ ባንክ የኛ ባንክ ነው ቀደም አብደ ሰመድን ብለ ኮምፒቲሽኑ በጣም ሃይ ነው ዋጋ ተከፍሎበት የመጣ ባንክ ነው ቀደም ኢንትረስት ፍሪ የተባለ ባንኪንግ ወይ ከወለድ ነፃ ባንክ የሚባለው ካቨሬጅ ለመስጠት ነው ይሄን ማወቅ አለብን ለምን እንደ እስላሚክ ባንኪንግ ማይባለው ወደዛ ነው መስራት ያለብን ብዬ ነው መወስደው እስላሚክ ባንኪንግ ከተባለ የተወሰኑ ባንኮች ብቻ እና ሂጅራን ዘምዘም ራሚስን የመሰሉ ሊሆኑ ይችላሉ ኢንትረስት ፍሪ ባንኪንግ ወይ ከወለድ ነፃ ከተባለ ግን በኮንቬንሽናል የሚሰሩት በመደበኛው የሚሰሩትንም ጭምር አካቶ በዊንዶ እየመጡ ስለሚሄዱ ኢንተረስት ፍሪ ካቨሬጅ ነው እንደውም በትግል አሁን መምጣት ያለብን እስላሚክ ባንኪንግ የሚለው ባንኪንግ እና ፋይናንስ
زالي هجرة برب مسرات اللبت ويم دمو زي كباب يالو تغلاشين كتلن اسكزا درس ما درس مشال اللبن يمينو من يالو تشاشي شير غستنا البانكون من اجزنا سلالتنا سانو عندو بانكون مياتنا كرو شير سنغزانو علاوه مسلم كوميونيتي نو ግን ምን ተጠቀመው ሌላ ባንክ ነው ሁሉ ስለዚህ እነዚህ ነገሮች ከኛ በደንብ ይጣበቃል በደንብ አሁን ከኛ ኋላ ነበር ወራቤ እኔ ባለኝ መረጃ አሁን 3 ዲጂት ደርሷል እየተባለ ነው ዲፖዚቱ እኛ 40 አልደረስንም እንዴት ይሄ ሊቆጨን ይገባል አከባቢያችን ያሉ ባንኮች ሄደዋል እየተጠቀሙ ነው እኛ የት ነው ያለነው ስለዚህ ከኛ በጣም ይተበቃልና ማስተማር ባንኩ ብቻውን ሁሉ ቦታ ላይ ደርስ ይችላል እኛ መረጃ ያለን ሰዎች ደግሞ ወደም ባስተምረ ወደ ህጅራ የሚመጣበት ኳሊቲ ሰርቪስ ዴሊቨሪ በጣም ወሳኝ ነው ካስተመር በጣም ይስባል ኤቲኤም ያስፈልጋል ያው ዑለማዎች ራሳቸው እየሰጡ ያሉት ያው ኤቲኤምንም ወደ ሪባ አከባቢ ምክንያቱም ቫሪ ስለሚያደርግ ለምሳሌ አንዳንድ ባንኮች ከአንድ ሺህ ብር ሁለት ብር ከፍ ያለ ሲሄድ ቫሪ ያደርጋል ኤድንም አስተካክላችሁ የምትመጡበት ከሪባ ጋር ነው አሁን ኤቲኤም እንደ ሪባ እየታየ ያለበት ሁኔታ ስላለ እናንተም ስትመጡ ያስፈልግናል ቴክኖሎጂው ግን ይሄን በሚፈታ ሁኔታ መጨረሻ ላይ ማነሳው በጣም ሳቲስፋይድ በተሰጠው ብድር ጥሩ ነው በእንልም ሳቲስፋይድ ነው ገና ነው ብዙ ዝውስት ብዙ ብድር ፈላጊዎች አሉ ብዙ ቢዝነስ ውስጥ እየገቡ ያሉ ወጣቶች አሉ ባለሀብቶች አሉ ስለዚህ አብዛኛው ከ5 ሚሊዮን ብር በታች ነው የሰጣችሁት አላባ ላይ ባል አሁን ትላልቅ ይፈልጋሉ ከ20 ሚሊዮን በላይ 30 ሚሊዮን ይሄን ለማቅረብ እጅራ ዝግጁ መሆን አለበት የሚል ሐሳብ ለማስተት ነው ሲስተሙንም ድልያንሱን የሚቆይበትን ጊዜ እሱንም በጣም ባጠረ ጊዜ ቢሆን ሰው የብድር ጥያቄ ካቀረበ ክራይቴሪያው ማሟላት ያው የብሔራዊ ባንክም ክራይቴሪያ ነው እሱ ግዴታ ነው ለከስተመሩ እሱን ካሟላ በኋላ ሄድ ኦፊስ ለሄዱ የሚቆዩ ነገሮች በጣም ባጠረ ጊዜ በታደርጉ ይሻለ ነው አመሰግናለሁ ሞቢላይዜሽን ላይ ገጠር አካባቢ ነው ብሩ ያለውና እንደ ህጅራ ደግሞ ገጠር ተደራሽነታችን ውስን ነው እውነት ነው ስንጀምር እንደተባለው የታካቢ ህጅራ ይከፈት በጥናት አረጋግጠን ከተሞች አካባቢ ነው የከፈትነው ህጅራ ሲቋቋም ቀድም ብያችኋለሁ 1.2 ቢሊዮን ብር ሼር ሸጡ ከዛው ውስጥ ግማሹን ሰብስቦ ነው ስራ የጀመረው ዳሬ ላይ ግን ሙሉን ሰብስበን 1.2 ቢሊዮን ብር በእጃችን አለ አንድ ብራንች ለመክፈት 10 ሚሊዮን ብር ወጪ አድርገናል 72 ብራንች ከፈተናል አይደል ቀድም 720 ሚሊዮን ብር ወጪ አድርገናል ይሄ ምን እግራችሁ ከሰራተኛ ደሞዝ ውጭ ነው በኪራይ 5 አመት እየከፈልን ወንበር ጠረጴዛ እየገዛን ከዚያ አኳያ እንደ ልቤ ዛሬ ላይ 300 ቅርንጫፍ ቢኖርኝ ደስታውን አልችለውም ቀድም ብያችኋለሁኝ ቀን ከሌሊት የሚሰራ ሰራተኛ ይዘን ነው እየሰራን ያለ ነው ሼር ወደ 6 ቢሊዮን ብር የዛሬ 2 አመት ከፍ አድርገናል ሼር ሽያጭ ላይ ነው ያለነው ሼሩ ባደገ ቁጥር ቅርንጫፎቻችን የትም ቦታ ላይ አሁን ኮንቬንሽናል ባንኪንግ ባለው አቋም ሂጅራ ባንክም በዚህ ደረጃ ይሰፋል ይሄ የብር ሰግሪጌሽን ወይም ደግሞ ብር መለያየት ላይ ናሽናል ባንክ ቋት ላይ ነው ሁለቱም ይገባው የሚለውን ሜቢ ከሼህ አህመድ አወሉም ሪፍሌክት ያደርጉበታል እኔ ግን እንደ አንድ ኢኮኖሚስት የብር ጥቅም ግብይትን ማሳለጥ ነው እንጂ ብር ራሱ ኮሞዲቲ ሆኖ አይሸጥም ነው ሂጅራ ባንክ ባላንስ ሺት ላይ ወይም ደብተራችን ላይ መታችሁ ስታዩ ካሽ ፒውር ካሽ ነው ብለን የምንይዘው ሜቢ ብሔራዊ ባንክም ቢቀመጥ ፐርፐዙ ሚዲየም ኦፍ ኤክስቼንጅ ትምህርት ቤትም ስንማር ላይክ ፈንክሽን ኦፍ መኒ ሚዲየም ኦፍ ኤክስቼንጅ ነው 100 ብር የ120 ብር ቫልዩ ነው ሩት በ120 ብር አይሸጥም አሁን ላይ
يت لمان ميلون برايورتي بتام راس يا سامي مال فايل اب يادرجه طياقي قال له ريسورس جن مريت نو فلذي قدام انوار يالو ديليانس كزي يمنجه نو قدام بيلوال 37 مليون موبلايز ارجي زياده بالاي 45 مليون بر بدر ساتيتشالو ليلوش كتموچن بزيو ملكو واتف كزي كتما ود هجره فسس يتدرجو قدام يالكواچو 600 مليون بر بيون እርግጠኛ ሆኜም ነግራችሁ ሀንገሩ አለ እዚኛ ጋር ቶሎ ሰርቪስ የመስጠት ነገር ግን ሪሶርሱ በጣም ሊሚትድ ሆነብንና ኢቭን አንዳንዶቻችሁን አስቀይመናል የጠየቃችሁትን ዝቅ አርጎ በመስጠት ሊሚትድ ነው አጣ ጋር ያለን ስለዚህ የማገዝ ፍላጎቱ አለ ሪሶርሱ ግን እዛ ጋር እንደልባችን አልመጣም አንድ ነገር ልንገራችሁ እኔ ሂጅራ ወደ ሲስተም ሲመጣ هجرة بنك like target أرجن 60 مليون مهابر سب يالله تقوى منو بلنسرع جمر إهن نسرع سن جمر إهن مهابر سب لما قال كل تلك سистем يفعل قال بلن يعني نن target هذا الرجع سистем جزان بنبره هيدا توس بدوسه ينياسو بانكينج وستيلم فدي هذا ديسني جو تشني يوم التانا سلتنا نسرع جمرنا لنا አይ ቲንክ እዚህ አላባ ከተማ ላይ እናንተው ልጆች ናችሁ ከተማው ላይ ኦፊሰሮችም እንዲሁም ደግሞ የተወሰነ ስራ አስኪያጅም እንትን አድርገን አገልግሎት እየሰጡ ያሉት ይሄንን እንግዲህ የማራባት ይሄን ካፌ ማረግ ስራ የኛ ይሆናል የሚለው ነው ከሂጅራ ምን እንጠብቃለን የሚለውን አንዋር ያነሳውን ሁሉንም ወስደናል ምንም እንኳን ማዕከላዊ ባንክ ወይም ብሔራዊ ባንክ ولد بيتكم بتم برون لضرورة كزيوج أمراج كرلو لضرورة بيراي بانكوست يتوسنا برسنتون ماسك أمت يفكر يميلو يتلاقي مجامع الفقهية فتوى يسطو بات قردين نياغر لي قلاكو بزو يهج معك فوچرا سوال تشاشارو عند كستمرنا ባንኩ ተጣልተው ፍርድ ቤት ይቀርቡ ኮንቬንሽናል ባንኩ በሚዳኝ በስርዓት ሊዳኙ ይችላል አይደል የህግ ማዕቀፉም ገና ነው ገና ብዙ ነገር ይቀርናል ለምሳሌ ማሌዥያ ላይ እነዚህ እስላማዊ ባንኮች ብሔራዊ ባንክ ውስጥ ራሱን የቻለ አንድ ክፍል አለው ብሔራዊ ባንክ ውስጥ ራሱን የቻለ አንድ እስላማዊ ባንኮችን የሚዳኝ የሚገዛ የራሱ አዋጅ የራሱ ህግ ያለው ክፍል አለ እኛም ላይ ምናልባት ያንንም ግፊት ያደረግንም ይሄን ጉዳይ በተመለከተ ፋይናንስ ሚኒስተር ሌሎችም ዘን ይሄ ሂጅራ ባንክ የሸሪዓ ኮሚቴ ግፊት ያደረገ ነው ያለው የህግ ማዕቀፎች እንዲሻሻሉ ሌሎችም ሃይቃን ሁለቱን ነው ምነግራችሁ እስከዛ ድረስ ይደዋል ከዚህ አንፃር ምንም ደሩራ ውስጥ እስከምንኖርበት ድረስ በዛ መንገድ ማስቀመጥ ወይም እዛ ጋር የተወሰነ ነገር ንህክ ይመኖሩ ያው ደሩራ ነውና ምንም ችግር የለውም ነው ምንድነው እኛ ከ78 ወር በፊት ሙዳረባን እንደዞሩ ሌሎችንም ኢጃራንም እንዶም ሙሻረካም በግርድፉ ሰነዱን ወይም ደግሞ ዋና ወፊቃውን ተመልክተናል ሙዳረባ طبعا አልኩ ወደ ተግባር ላይ የሚውሉበት ሂደት ነው ያለውና በባንክም ስርዓት ላይ ትልቁ ስራ የሚባለው ሙዳረባ ነው ሙራባሃ አይደለም ሙራባሃ የፈሪዎች የፋይናንስ ስርዓት ናት ይባላል ሙዳረባ ነው ስለዚህ እሱንም ኢንሻአላህ ወደፊት እንደ ሸሪዓ እንትን ሌሎችንም የምናይበት ነው ግን አንድ ነገር አንዶንም ያነሱት افعال الفرد لا تعمم من العالم መስለኛ ለሄ በማህበራዊ ሳይንስም ላይ ያለው ሶሻል ሳይንስም ላይ ያለው የግለሰብ ስራ የማህበረሰብ መገለጫ ተደርጎ አይወሰድም ነው እኛ ወንድሞቻችን ውስጥ እዚህ ባንክ እስከሚሰሩት ውስጥ ደሞዝ ቀንሰውኮ ተቀጥረው የሚሰሩ አሉ ሌላ ቦታ ላይ ደሞዛቸውን ትተው መተው የሚሰሩ ወንድሞች አሉ ኡማውና ቁጭት ነበራቸው ስሜት ነበራቸው ተቆርቋሪነት ነበራቸው
ይሄን ህዝብ ማገልገል አለብን ይሄን ማህበረሰብ የነሱ ያቁታል ቦታው ላይ ስለነበሩ ክፍተቱን እንሙላ ጉድለቱን እንሙላለት ብለው በዚህ መንፈስ ደግሞ ከጎናቸው ልንቆም የሁላችንም ግዴታ ነው ለማለት ነው شكرا አማርኛ ፓስፖርት ያው ሚዲያውን ሁኔታውን ሪቪው ያደረገበት ዘመን ነው። እዛ ከስዋል ተብሎ ስታሰብ ቢያታት ነበር ጥያቄ መሆን የነበረበት ምክንያቱም ኢንቨስትመንት ሄድ ላይ ሆኖ ትልፍ አመጣው ግን ኖሮ እየመጠናት አለበት ተቋም ኢንቨስትመንት ሆኖ እንዴት ኢኮኖሚክ ቡንጥሶ ወደ ትልፍ ይመጣል በትክክለኛ መንገድ ሄዶ ያ ኢንቨስትመንት ወደ ለውስ ወስድ ግን ስንት ሚዲያ ስንት ማህበረሰብ ስንት ሾርት ሶሻል ሚዲያ ስለሄድ ይራክሳራው ጀማ ተከስና መናስን ተዋቋል። ስለዚህ ሆነ ኢንቴንሽን አለው ማለት ነው። ሄጅራ ከኢንተረስት የት ይነስ የት አይነስ የሚል ሄጅራ ስራውን ሲጀምር ሰለቃ አድርጎ ማህበረሰቡን አካባቢ ላይ ያሉትን አባወሮችን ተማሪዎችን ደፍተር አድርጎ ምን ብሎ ትምህርት አስጀምሮ ነው ስራ የጀመረው። ይሄንን ሚዲያዎቹን ጠንተናል ያኔ አንድ ሚዲያ አልመጣ ኪሳራ እንደዘግቡልህ እንግዲህ ሲመጡ አንድ ጥል ያላደረግላቸው መጥቶ ያንን ነገር ብሏል። ትርፍ ስናመጣ በባንኪንግ ኢንዱስትሪ የመጀመሪያ ባንክ ነው ተብሎ ነገ ተረቡዕ የምታሉት ነው ኦልሬዲ ብሔራዊ ባንክ ድረገጽ ላይ ያለው ሀቅ ነው። ይህንን ሀቅ ግን ወስዶ ኤክስፕሌን ለማድረግ ብዙም አላየናቸው። ይሄ ለእኛ በጣም ትልቅ መልዕክት ነው። እዚህ ያለነው ተቋምን ቢውልድ ለማድረግ ነው። ጋፖች ኖሩብናል። እሱን ዲሚኒሽ እያደረግን እየቀነስን እየቀነስን እንዲህ ለህላባ ያሉ አካባቢዎች ላይ ትልቅ ስራ እንሰራለን። ሁለት ሀደሮች አሉኝ። አንደኛ ባንኩ ላይ ሰው ተጠቃሚ የሚሆነው የባንኩ ባለቤት ሲሆን፣ ስለዚህ አካባቢ ላይ ያለነው ማህበረሰብ እዚህ የተገኘው ወንድሞች ትልልቅ ሰዎች የፋይናንሻል አንደርስታንዲንግ ከፍተኛ የሆነ ሰው ነው። ስለዚህ ሁሉም ባለው ከሰላሳ ሺህ ጀምሮ የባንኩ ባለቤት እንዲሆኑ፣ ተቋማት የባንኩ ባለቤት እንዲሆኑ፣ መድረሶች የባንኩ ባለቤት እንዲሆኑ ያኔ ነው ሲስተም ኢንስቲቱሽን ምናምን የምንለው ልናመጣው። ከዛ በኋላ የተነሱትን ሀሳቦችን እንወስዳለን፣ የተሻለ ነገር በጋራ እንሰራለን። ትልልቅ ውጤቶች መጥተዋል። ሂጅራ ላይ እዚህ ሲል በጣም ትልልቆች ከዚህ ግን ይሄ እኛን አይመጥነንም። 60 ሚሊዮን ቁጥር ብቻ እንዳይሆንብን ማለት ነው። የሚቀጥለው አመት ደግሞ ሌላ ታሪክ ልንሰማ ነው የሚሆነው። የእናንተ ድጋፍ ያስፈልገናል። በጣም እናመሰግናለን። ሰላም አለይኩም ወረህመቱላሂ ወበረካቱህ። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على سيد المرسلين سيدنا وحبيبنا وشفينا وقدوتنا محمد وعلى آله وصحبه وسلم تسليما كثيرا. يا عدس مني قبا قال لديم ما جنبرم قال قفتنا الملتنا هجرة بانك يا إنيا بانك نوبلان የቃላችን ነው መጀመሪያም ያገባን ቃል ነው ያጠናከርኩት። ሰላም አለይኩም ወራህመቱላሂ ወበረካቱ። ኬስ ነው ሃሮ ቃለ አንጋምርቹ ዮባ ያጉጀ ጥነንተ አንጎ ከብሪታ ደወጣ ሲናንንት ዮሜ ከብሪታው ጂራባን ካን ተጠቀመነው ሙስሊሙ ህብረተሰብ ተጠቃሚ እንደወደስና ይሁን ካንቀጠናን ተሱ ኢንሻአላህ ለቀንሳም ይሁባ ለቀጭቴን ኩናችሁነት ሊማቲያሲ ኢጃራ ሆሞሪ ኢንቨስቴ አሳቦሪ ካምባን ካን ተጠቃመ ዘምዘሚ ባንካኒዮ ሂጅራ ባንካኒዮ ነው ካምቤቾን ሙስሊም ባንኩ ካንኡታዮ ደህነው ምርቹ መገናስ ምርቹ ሄሽነ ቢካን ሸሪዓይ ይታመስ መሪን ሃመኖ ባንኪን ተሳተም ፋማም ሂከን ይቴንን ተሲ ሂጅራ ባንካኒ ዮሲ ኦሪሸ ዮጎር ሀላፍነቱስ ቀረሄን ተመኑ ቶጌነንተ ና ዋኑ ይቴንተ አወኒ ጠስና ዳይኖ ምርች ቡብ ማነት ሸሪዓት ሀምሲሳ ወቄን ሃሞ ቃላ አንጋ
ثلاثين نجار على مزاد موجه مسافر دالة. السلام عليكم ورحمة الله وبركاته.